ነበር ቤት አባትሽ ሞቷል ፍቃዱ ልበል በዚህ ሰው ቤት አላት አውጆ ያዘጋጀው የሞት ድግስ ወደ ክብር ሲገለበጣዩ አሜን ባለቤት የት ነው የምትኖረው መጥነች ወገቧን ትታመማለች አዎ ቀደም አመመኝ ብላ ደውላልኝ ነበር መሰረት ልበላት መሰረት አዎ ብዙ ሰዎች ራቁሽ ግን እግዚአብሔር ውድ ትሆኛለሽ አሜን ውድ ነገር ምንድነው ካላችሁ አልማዝ ውድ ነው አይደል ስምሽ ማን ነው ታዊ አዋጅ ለማወጭ ነው የመጣሁት አሜን ብሎ የሚቀበል ሰው ካለ ይሆንለታል በጠላት ላይ በክብር ትገለጣል በሟርታኞች የተያዘ ነገር ይለቀቃል በክፉ ንግግር የዘገየ ጉዳይ ይለቀቃል ከአባት ከናት ከቅድመያት ከቅድማያት ከቅማያት ከሽማያት ተከትሎ የመጣ መርገም በኢየሱስ ስም ይሰበራል እኔ በክርስቶስ ነፃ ሰው ነኝ አሜን እስኪ አንድ ሰው ከኔ ጋር እኔ በክርስቶስ ነፃ ሰው ነኝ ይበል ይደገም ይደገም በክርስቶስ ከበሽታ በላይ ነህ በክርስቶስ ከማጣት በላይ ነህ በክርስቶስ ከረሃብ በላይ ነህ በክርስቶስ ከጦርነት በላይ ነህ በክርስቶስ ከሞት በላይ ነህ አሜን በክርስቶስ ከገሃነም በላይ ነህ አሜን እየተከራከረ የመጣ ሰው አለ መልሱን ይዞ ይሄዳል አሜን የተረጋገጠ ትንቢት ለመናገር ነው የመጣሁት አሜን የማትጠራጠር ከሆነ ይሆናል አሜን 2015 እጥረት ይቆማል አሜን 2015 እጥረት ቆሞ ኦቨርፍሎ ይሆናል አሜን 2015 እጥረት ቆሞ ኦቨርፍሎ ይሆናል እስኪ ከኔ ጋር አንድ ሰው ኦቨርፍሎ ይሆናል ይበል ማታ ህልም አይተሻል ይሆን የሚያስፈራ የሞት ህልም አያቴ ከሞተሽ ቆይታለችና ነይ ያለች እንዲህ ስትጎትተኝ ተነሳውና ለሊት 11 ሰዓት ላይ ያንተን ቴሌቪዥን ከፈትኩ ሌሊት እየጎተተች ነበር አዎ አባትሽ የሚያመልከው መንፈስ ነበር ያመልካል ሊታረድ ነበር አቤ አባትሽ ሞቷል አዎ ፍቃዱ ልበል አዎ እዛ ቤተሰብ ውስጥ የሆነ ነገር ይሆናል እሱ ላይ የነበረው መንፈስ ከቤተሰቦችሽ መካከል በአንድ እህትሽ ላይ ሆኗል ታናሽ እህቴ ላይ ሆኗል ታመልከዋለች እሱ እናትሽ በሽተኛ ናት አዎ ከዚህ በታች መንቀሳቀሳት አትንቀሳቀስም እናትሽ ጠቆር ያለች ሴት ናት አዎ ጠቆር ስሟን ጻድቄ ልባ ጻድቄ ነው እሱ ከለሴ እዛ ፋሚሊ ውስጥ የሆነ ነገር ይሆናል አሜን ካን አይ ፕሮፌሳይ በመንፈስ ሰርች ሳረግ በመንፈስ ስካን ሳደርግ እዛ ቤተሰብ ውስጥ ያለው መርገም ተሰበረ እስኪ አንድ ሰው ተሰበረ ይበል አንቺ ራስሽ አንድ ጊዜ በሰው ድጋፍ ነው የምትቆሚው አሁን ራሱ ለወጣ ነበር ግሬን አቅቶይልን ለመቆም ትቸገር ያለሽ አዎ በጣም ያመኝ የመንፈስ አሰራር ነው ከቤተሰብ ተከትሎ የሚመጣ መንፈስ ዛሬ ከሰዓት በኋላ ሽባ ይሆን አሜን በቤተሰብ መርገም ላይ ዛሬ እንገለጣለን አጠገብ ያለውን ሰው በቤተሰብ መርገም ላይ ትገለጣለህ በልልኝ ጠላት አይኑ ያየ ጆሮ እየሰማ በረከታችሁ ይለቀቃል ጤናችሁ ይለቀቃል ያግልግሎት በር ይለቀቃል ፋይናንስ ይለቀቃል ስራ በር ይለቀቃል በረከታችሁ ይለቀቃል እናንተ ቤተሰብ ውስጥ እናትሽን ሽባ አድርጓል አንቺንም ሽባ ለማድረግ ፕሮሰሱን ጨርሷል ከአባታችሁ የመጣው መንፈስ በአንድ እህትሽ ላይ እየሰራ ነው የሚያምን ሰው ካለ አውጃለሁ አሜን ቤተሰቦቻችሁ መካከል እየሰራ የቆየ መንፈስ ኔትወርኩ ይጣፋል አሜን ለመስራት ሲነሳ ኔትወርክ የለም ይላል እንደ ባለፈው ባደጋ ለመታ ሲነሳ ኔትወርክ የለም እንደ ባለፈው ሽባ ለማድረግ ሲመጣ ኔትወርክ የለም እንደ ባለፈው ለማዋረድ ሲመጣ ኔትወርክ የለም
لسوا بچائدل امنو يميك ابل سوكال كزي سات جمرو ببت سبلا يمي سر امرغم تسبر فاملي كرس تسبر اي لنيا لك جاچون انسونا مرغم تسبر بلوات بموت فرات وستنو يالشو በየቀኑ ነው ሌሊት ሌሊት መጥቶ ይቀሰቅሳታል ትሞቻለሽ ይላታል እጇን ይዞ አንዳንድ ጊዜ ይጎትታታል እነድ ነው ሌሊት ራሱ ሲሰቃይ ነን ሳምንት ያለውት ይሄ መንፈስ የሚመጣው ከመቃብር ስፍራ ነው ከሞቱ በተሰቦቹ መካከል ነው የሚመጣው እነድ ነው መስገቡ ተዘክቶ ወደ መስገብ ክፍል ተመለሰ አዲስ ምራፍ ተከፈተላት አንቺ ሴት በቅርብ ቀን ለምስክርነት ትመጫለሽ እናንተ በመትኖርበት ግቢ ውስጥ ባልታወቀ ሁኔታ አንድ እባብ ሞቶ ይገኛል አሜን ይሄ የተረጋገጠ ይሆናል ሳይሆን ሆኗል አሜን እስኪ አንድ ሰው ሆኗል ይበል ሰውነትሽን እንደዚህ ይዘሽ ከኔ ጋር ጸልይ በጌታ በኢየሱስ ክርስቶስ ስም ይሄ መርገም የተሰበረ ይሁን አሜን ከእግሯ የተሰበረ ይሁን የሽባነት መንፈስ በጌታ በኢየሱስም ከላዋ ይሰበር አሜን በጌታ በኢየሱስም ከላዋ ይሰበር አሜን በጌታ በኢየሱስም ከላዋ ይሰበር አሜን ይሰበር ጎንበስ ቀና በይስኪ ቼክ አርግ የለም አለኝ እግዚአብሔር ለቆ ሄዷል ለማለቆ ማቅቶ ይነበር አህ ማቆ ማቅቶ ይለውጣ ነበር አሁን ምንም የለም እዚህ ምንም የለም አሁን ምንም የለም እስኪ እንደዚህ ተንቀሳቀሽ ለሚያምን ሁሉ ይቻላል ዛሬ ተናግረን ነገ እናይም ዛሬ ተናገራለ ዛሬ ይሆናል መጽሐፍ ቅዱስ እናገር እንደዚህ ይላል እኖ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል እኔና አንቺ በመዝጋና እንገናኛለን መጣለው ሰላም ሽብዛቸው ስሜ ማስረሽ ይባላል በቅድሚያ ፈጣሪን በጣም አመሰግናለሁ ክርስቶስ የተባረከ ይሁን አዩ ጭፋን ከልቤ ነው የምወደው እግዚአብሔር ዘመኑን እድሜውን ጨምሮ ጨምሮ ይባርከው አዩን ሁሉ ጊዜ ነው ማየው በቴሌቪዥን ቴሌቪዥን ላይ ከሱ ውጭ ሌላ አልከፍተም ጎረቤት ምንድነው እሱ የተለየ ነው እንዴ ሲሉኝ እኔ ከሱ ውጭ ሌላም ለሊት በጣም መጥፎ ቅዠት ሲያቃዥ ነበር ያደረው የሞተች አያት ያለችና የጎተተችን ተስተለኝ መሄድ አለብኝ ብዬ መጣ እግዚአብሔር ተመሰገነውን አዩ የተናገረው ነገር እኛ ቤተሰብ ላይ አለ አባቴ ሞቷል አባትሽ ሞቷል አዎ የሚያመልከው ባዳ ብልኳል አሁን ደሞ በሚቀጥለው የኔ ታናሻለችና እሱ ነው ያባታችን የተከተለችው ትክክለ እናትሽ ጻድቄናት አዎ ጻድቄናት እግሯ አይሰራም በሽተኛናት ሁሉንም ነገር ያለውን ነው ተናገርኝ እኔ ግሬ ሄ በድጋፍ ነው የምነሳው አዎ በድጋፍ ነው የምነሳው ትክክለ አባትሽ የሚያመልከው መንፈስ ነበር ያመልካል ይታረድ ነበር አባትሽ ሞቷል ፈቃዱ ልበል እሱ ላይ የነበረው መንፈስ ከቤት ሰቦችሽ መካከል በአንድ እህትሽ ላይ ሆኗል አዎ ታናሽ እህቴ ላይ ሆኗል ታመልከዋለች እሱ እናትሽ በሽተኛ ናት አዎ ከዚህ በታች መንቀሳቀሳት ጠቆር ያለች ሴት ናት አዎ ጠቆር ስሟን ጻድቄ ልበል ጻድቄ ነው እሱ ከለሴ አንቺ ራስሽ አንዳንድ ጊዜ በሰው ድጋፍ ነው የምትቆሚው አዎ አሁን ራስ ልወጣ ነበር እግሬን አቅቶልኝ የሽባነት መንፈስ በጌታ በኢየሱስም ከላዋ ይሰበር እግዚአብሔር እኔ እንጃ ምን ብዬ እንደማመሰግነው አላቅም ማስተላልፈው መልእክት ቢኖር ለታናሽ እህቴ እባክሽ ይሄን ባዳም ልኮተተሽ ወደ ፈጣሪ ብትመለሽ በቃ በእኛ ይብቃ ብያለሁ እህቴ እባክሽ እናቴ ደግሞ ከዛሬ ጀምሮ በደንብ ወቀኝ እኔ ኦርቶዶክስ አይደለሁም ጴንጤ ነኝ አንቺ እንደምታስቢው አይደለም እዩን እድሜውን ጸጋው ልጆቹን ይባርክልኝ አመሰግናለሁ መልካም ዜና ተሰማልኝልኛል እግዚአብሔር አሜን ሃሌሉያ በዚህ ሰው ቤት ጣላት አውጆ ያዘጋጀው የሞት ድግስ ወደ ክብር ሲገለበጥ አዩ አሜን
ከኔ ጋር እጃችሁን አንስታችሁ አንተ ቤት ምስጋና ይሆናል በሉት። ከኋላ ሆኖ የሚጎትት ኃይላየው እግዚአብሔር አምላክ ይሄ መንፈስ ተቆረጠ ያለ አሜን። በጤና የምትባረክበት አሜን። በፋይናንስ የምትባረክበት አሜን። በሰላም የምትባረክበት አሜን። ነገር ሁሉ ሙሉ የሚሆንበት አመት ነው አሜን። ክፎች እየቀነሱ አንተ እየጨመርክ አሜን። ክፎች እየወረዱ አንተ እየወጣት ይላል አሜን። እነሱ ቤት ሀዘን አንተ ቤት ደስታ ይሆን አሜን። ያንተ ቤት ሰብ አምስት ነው አምስት ነን። ሶስት ልጆች አሉ ሶስት ልጅ ባለቤት የት ነው የምትኖረው? መጥነች ወገቧን ትታመማለች። አዎ ቀደም አመመኝ ብላ ደውላልኝ ነበር። መሰረት ልበላት? መሰረት አዎ። እዚህ ቤት ቃል ሲናገር መሰረት ላይ ያለው መርገም ተሰበረ። አሜን። አንድ ሰው ወዷላ ደገፍ ብሎ ሆኗል ይበል። እንደገና ደገፍ በሉና ሆኗል ይበል። ካላጠፋን ብሎ ተማምሎ የሚንቀሳቀስ መንፈስ ማስጠንቀቂያ ደርሶታል። አሜን። የትም ብትሄድ አንገት አትደፋም። አሜን። እኔ ካንተ ጋር መሆነን ያ ያለው አለ። አሜን። እጃችሁን አንሱና እግዚአብሔር ካንተ ጋር ነው በሉት። ይሄን ሰው አሜን አሜን። አትፍራ ታሸንፋለህ በሉት። አሜን አሜን። እኔ ውስጥ ያለው አኖይንቲንግ ያንተን ጉዳይ ማስለቀቅ እንደምችል ታምናለህ? አምናለሁ በጣም። ኢየሱስ ክርስቶስም ባንተ ጉዳይ ላይ ማህተም መትቻል። አሜን። ስሜ እንቁስላሴ ወርቁ ይባላለሁ። እኔ የመጣሁት ከኤሎባብር ከመቱ ነው። አጋጣሚ ሆኖ ለስራ ጉዳይ መጥቼ እዚህ ናለሁ። ጧት ስመጣ ዛሬ በቃ የኔ ጉዳይ ይፈታል እያልኩ ነው በውስጤ የመጣሁት። እውነትም ጌታ አግኝቶኛል ዛሬ፣ በጣም ደስ ብሎኛል። ባለፈው እዚህ መጥቼ ከዚህ ሲሄድ እንደው እግዚአብሔር ሆይ እንደው እዛ እጄ ከምንገላታ እንደው እዚህ በእውነት እውነቴን ነው እዚህ እዩ ቸርች ዘበኛውኝ ቢኖር እያልኩ ይመኝ ነበር። ከዛ ጌታ ሰምቶኝ በማላቆ ሁኔታ ከመቱ ተጠርቼ አሁን እዚህ በአዲስ አበባ ናለሁ ለስራ ተጠርቼ ማለት ነው። አምስት ቤተሰብ አለው ምናምን አለኝ ተናገረኝ። አዎ ልክ ነው። ሶስት ልጆች አዩ እና እኔ ባለቤቴ አምስት ነን እና ባለቤቴ ትታመማለች ብሎኛል። ልክ ነው ታማለች። በቀደም ደውላለኝ። እኔ አሁን ከመጣ ሁለት ወሬ ነው ወገቤን ታመምኩ ግፊት አስቸገረኝ ምናምን ብላ ጅማ መታ ታክማ ነው ተመለሰችው እና ትክክለኛ ተናገረኝ። እዩ ያንተ ቤተሰብ አምስት ነው? አምስት ነን። ሶስት ልጆች አሉ? ሶስት ልጅ። በዚህ ሰው ቤት አላት አውጆ ያዘጋጀው የሞት ድግስ ወደ ክብር ሲገለበጥ አዩ። አሜን። ባለቤት የት ነው የምትኖረው? መጥነች ወገቧን ትታመማለች። አዎ ቀደም አመመኝ ብላ ደውላልኝ ነበር። መሰረት ልበላት? መሰረት አዎ። እዚህ ቤት ቃል ሲናገር መሰረት ላይ ያለው መርገም ተሰበረ። አሜን። ይምጡ ይምጡና እንደኔ ይዳኑ። እዚህ የተነገረ ትንቢት ጠቅላላ ትክክለኛ ነው። በጣም ደስ ብሎኛል። ነብዩ እድሜው ይጨምር፣ ልጆቹ ይባረኩ፣ ቤተሰቦች ሁሉ እናንተንም እግዚአብሔር ይባርካችሁ። ወዳችኋለሁ። ያንቺ ነገር ከዛሬ በኋላ ይሆናል። አሜን። እግርሽ ተይዞ ያል? አዎ። የተኛው ፓርት? በገራ በኩል። በየአመቱ በስሟ የሚደረግ የድግምት አሰራራዩ መተት የምታሰራ አንድ ሴት አዩ። ይሄ አመት የመጨረሻ አመቷ ነው ብላ አስረግማለች። እግዚአብሔር ግን እንደዚህ አለ፣ በሷ ላይ የታወጀው መርገም ወደ ሟርተኛው ተመለሰ። አሜን። እግርሽ ሲለቀቃዩ? አሜን። ቬኒያኖሳ ከብዙ ጥያቄ ጋር ነው የመጣሽው። የሰራዊት ጌታ እግዚአብሔር ይሄ ወር ላንቺ የመልስ ወር ነው። አሜን። ልቧ ላይ ፍርሃታ ያሉ፣ ልቧ ላይ ሐዘና ያሉ፣ ልቧ ላይ ጭንቀታ ያሉ፣ ከዚህ በኋላ ግን ትስቃለች። አሜን። እግዚአብሔር ነው ያለኝ የእረፍት ዘመንሽ ነው። አሜን። በሚገርም ሁኔታ ታርፊያለሽ። አሜን። ጠላት የጻፈውን ደብዳቤ ሁሉ እግዚአብሔር ቀዶታል። ግራ እግርሽን ያዥና ጠላት ሆይ እኔ ሽባ አልሆንም። አንተ እያየህ እንቀሳቀሳለሁ፣ እሰራለሁ። በጣ ክፍሌ ላይ ቆማለሁ፣ በጣ ስሜ ላይ ቆማለሁ። እኔ ተረኛ ነኝ።
አንተ ግን ሽባ ትሆናለህ በይ። አንተ ግን ሽባ ትሆናለህ። በልብ ያልታሰበ፣ በጆሮ ያልተሰማ፣ በአይን ያልታየ አዲስ ነገር ሲሆን አየው። አሜን። ብዙ ሰዎች ራቁሽ፣ ግን እግዚአብሔር ውድ ትሆኛለሽ አለ። አሜን። 2015 ከመዘጋቱ በፊት ያንተ ዋጋ ሳይቀየር አይቀርም። እግዚአብሔር ምስክሬ ነው። በሌላ ስም ትጠራለህ። ይሄ የእግዚአብሔር ድምጽ ነው። እናገራለሁ፣ እግዚአብሔር ዋጋችሁን ጨምራለሁ አለ። ለራስህ ተነብያለሁ፣ ውድ ትሆናለህ። አንተ ሰው ውድ ትሆናለህ። አሁን ካለው ዋጋ በላይ ያንተ ዋጋ ስጨምራ ያለው። ለዚህ ሰው ነው የምናገረው። ለዚህ ሰው ይታያቸዋል። ይሄ ሰው ይታያቸዋል። ለዚህ ሰው ነው የምናገረው። አንተ ሰው ነብዩ 2015 አነጋጋሪ ሰው ትሆናል። ወርተኛ የተናገረውን ከራይ ላይ አባራለሁ። ሰፈር ቁጭ ብሎ ቡና እየጠጡ የዘሩት ዘር በኔና ቤተሰቤ ላይ አይሰራ። ውድ ነገር ምንድን ነው ካላችሁ፣ አልማዝ ውድ ነው አይደለ? ስምሽ ማን ነው? ኢየሱስ የኔ ዳኛ መሸነጋትልም አንተ ስትሰራ ጨለማ አይዝህም። ኢየሱስ የኔ ዳኛ የይሁዳ አንበሳ የይሁዳ አንበሳ የትንሣኤው ንጉሥ ኢየሱስ የኔ አለኝታ የትንሣኤው ጌታ የትንሣኤው ጌታ የትንሣኤው ንጉሥ ኢየሱስ የኔ አለኝታ መሸነጋትልም አንተ ስትሰራ ጨለማይዝህም ኢየሱስ የኔ ዳኛ መሸነጋትልም አንተ ስትሰራ ጨለማይዝህም መዝለልም ይችላለይ የይሁዳ አንበሳ የይሁዳ አንበሳ የትንሣኤው ንጉሥ ኢየሱስ የኔ አለኝ የትንሣኤው ንጉሥ ኢየሱስ የኔ አለኝታ መሸነጋትልም አንተ ስትሰራ ጨለማይዝህም ኢየሱስ የኔ ዳኛ መሸነጋትልም አንተ ስትሰራ ጨለማ አይዝህም መዝለልም ይችላለይ የይሁዳ አንበሳ የይሁዳ አንበሳ የትንሣኤው ንጉሥ ኢየሱስ የኔ አለኝታ የትንሣኤው ንጉሥ ኢየሱስ የኔ አለኝታ ክበር የኔ አለኝታ ክበር የኔ አለኝታ Thank you Jesus. Scan this out. Jesus. Yes.
ስሜ አልማስ ፈለቀ ባላለው የመጣውስ ከቦሌ ቡልቡላ ነው። የመጣውትም ዛሬ እኔ ወደዚህ ለመምጣት አላሰብኩም ነበርና እህቴ ከአሽዋ ሜዳ ነው እንደውም እሷ እኔ ቦሌ ቡልቡላ ነኝ እሷ ደግሞ ከአሽዋ ሜዳ ናት እንሂድ ስትለኝ እሷ በጌታ አይደለችምና በቃ ፍላጎቷን ለምን እንተ አልካፈልም ብዬ እሷን ሐሳብ ለመካፈል እሷን ይዤን የመጣሁት ዛሬ ማለት ነው። እና የኔ ቀን ሆነ ዛሬ። እግሬን ደግሞ ሰሞኑን በጣም ያመኝ ነበር እና ምንድነው ወይ ብርድ ነው በቃና ብዬ እግሬን ያሸው ብዙም አሉ መንቀሳቀስም ሁላ ከልክሎ የነበረና አሁን ነብዩ በተናገረኝ ነገር ላይ እውነተኛ ነገር ግራግሬን አሞኝ ዛሬ ግን ተፈወስኩኝ። ቀኔ ሆነ የኔ ቀን ሆነ ዛሬ እግዚአብሔር ረድቶኝ ተፈውሻለሁ። በየአመቱ በስሟ የሚደረግ የድግምት አሰራራዩ መተት የምታሰራ አንድት ሴት አዩ። እግዚአብሔር ግን እንደዚህ አለ በሷ ላይ የታወጀው መርገም ወደ ሟርተኛው ተመለሰ። አሜን። ብዙ ሰዎች ራቁሽ ግን እግዚአብሔር ውድ ትሆኛለሽ። አሜን። ውድ ነገር ምንድነው ካላችሁ አልማዝ ውድ ነው አይደለ? ስምሽ ማን ነው? ብዙ ነገር እኔ እንጃ ብዙ ማለቱም እንትን ይከብደኛል። በቃ ብዙ ነገር ነው የሆነብኝም የሆነልኝም። የእግዚአብሔር ነገር ደግሞ ሁሌ አዲስ ነው። የእግዚአብሔር ነገር አያልቅም። እግዚአብሔር ደግሞ ለኔ ጠባቂ ነው። በቃ ጠብቆኛል። ከብዙ ነገር ጠብቆኛል። ላውንም ደግሞ ከሞት ያው ታድቆኛል። እግዚአብሔር ይመስገን። ትንቢት የመጣልኝ እግሬን አሞ የነበረ በእግሬ ነውና ሞት እንደመጣብኝ እንደ ሞት የተደረገብኝ ነገር እንደነበረ ነው ያመጣልኝ ትንቢት ማለት ነው። ስለዚህ እኔ እግዚአብሔር ይመስገን ይሄ እውነተኛ ነገር ነው የሰማሁት ማለት ነው። በነብዩ ውስጥ ሆኖ እግዚአብሔር ይፈውሳል። እግዚአብሔርን የላከልን ደግሞ እሱ ነው። በሱ ውስጥ ሆኖ እንደሚፈውሳቸው የታመሙም ካሉ የታሰሩም ካሉ መጥተው እንዲፈወሱ እላለሁ።